መቀመጫቸውን አዲስ አበባ ያደረጉ በኢትዮጵያ የተለያዩ ሀገራትና ድርጅቶች አምባሳደሮች ዛሬ ትግራይ ርዕሰ መከተማ መቀሌን ጎበኙ። አምባሳደሮቹ ዛሬ ከቀትር ጀምሮ ከትግራይ ጊዜያዊ አስተዳደር ባለስልጣናት ጋር እየተነጋገሩ መሆናቸውንና የውይይታቸው ጥይትም አለመታወቁን የመቀሌው ዘጋቢያችን ሚሊዮን ኃይለስላሴ ዘግቧል። የመቀሌ ከተማ የመንግስት መስሪያ ቤቶችና አገልግሎት መስጫ ተቋማት እንዲሁም የንግድ ቤቶች ዛሬ ተዘግተው ከተማዋ ጭር ብላ መዋሏን የመቀሌ ህዝብ የቤት ውስጥ አድማ መምታቱንም ዘጋቢያችን አክሎ ገልጧል። ይህ በእንዲህ እንዳለ የዩናይትድ ስቴትስ አምባሳደር ጊታ ፓሲና ቁጥራቸው ቦል ያልተገለጠ የኤምባሲው አባላት ዛሬ ወደ ትግራይ ክልል እንደሚያቀኑ ቀደም ሲል አስታውቆ ነበር። አዲስ አበባ የሚገኘው የአሜሪካ ኤምባሲ በትዊተር የማህበራዊ መገናኛ አውታሩ ባወጣው ጽሑፍ የአምባሳደሯ የዛሬ ጉዞ የመጀመሪያ ይፋዊ ጉዟቸው መሆኑን ገልጧል። አሜሪካ ከኢትዮጵያ ህዝብ ጋር ያላትን ትብብርም የሚያሰምር ነው ሲል ኤምባሲው ጠቅሷል። የትዊተር ጽሑፉ ዩናይትድ ስቴትስ ኢትዮጵያ ውስጥ ድጋፍ ለሚያሻቸው ነዋሪዎች የነፍስ አድን ድጋፍ ለማቅረብ ቁርጠኛ ናት ሲልም ይነበባል። ዩናይትድ ስቴትስ ውስጥ ነዋሪ የሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያን ኢትዮጵያ ላይ የተሳሳተ አቋም ይዟል ባሉት የአሜሪካ መንግስት ላይ ጫና ለማሳረፍ ዛሬ ለተቃውሞ አደባባይ ወጡ። ሰልፈኞቹ ህዝባዊ ወያኔ ሓርነት ትግራይ በመጻሩ ህዋት ከስልጣን ከተባረረ በኋላ የትግራይ ህዝብን አፍኖ በመያዝ ተመልሶ ወደ ስልጣን ለመምጣት የኃይል ሙከራ ማድረጉንና የግፍ ጭፍጨፋ መፈጸሙን ገልጧል። ጭፍጨፋና የኃይል ተግባሩን ስርዓት ለማስያዝ መንግስት ወሰደ ያሉትን እርምጃም የአሜሪካ መንግስት እንዲገነዘብ ለማድረግ መሰለፋቸውን አስታውቋል። የሱዳንና የግብጽ መንግስት ላይም ተቃውሟቸውን አሰምቷል። ከሰልፉ አስተባባሪዎች አንዱ የሆኑት አቶ ከባዱ ሙሉቀን በላቸው የተቃውሞ ሰልፈኞቹ ለአሜሪካ የውጭ ጉዳይ ሚኒስትር ደብዳቤ ማዘጋጀታቸውንም ገልጧል። ለአሜሪካ የውጭ ጉዳይ ሚኒስትር እንደሚሰጠው ሰልፉ የሚካሄደው ዋሽንግተን ዲሲ የውጭ ጉዳይ ሚኒስትር ጽህፈት ቤት ፊት ለፊትና እንዲሁም ደግሞ የአሜሪካ ዩኤስ ካፒታል የሚባለው ማለትም የኮንግረስ እና የሴኔት መሰብሰቢያ የሆነው ፓርላማ ህንፃ ሁለተኛው ፓርቲ ይሆናል። ከስቴት ዲፓርትመንት ጀምረን ወደ ካፒታል እንሄዳለን ማለት ነው። ኢትዮጵያውያኑ ሰልፈኞች የውጭ ኃይላት ጣልቃ ገብነትን በመቃወም በዋሽንግተን ዲሲ ዛሬ ካደረጉት ሰልፍ ባሻገር ነገ ኒውዮርክ ከተማ የተባበሩት መንግስታት ድርጅት ጽህፈት ቤት ፊት ለፊት ተቃውሟቸውን እንደሚያሰሙ ተገልጧል። በመጀመሪያው ዙር ያለ ስምምነት የተለያየው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ነገ በትግራይ ጉዳይ ዳግም ለመምከር ቀጠሮ ይዟል። የመን ውስጥ ባለፈው እሁድ ብርቱ የእሳት አደጋ በደረሰበት የሳንአ የፍልሰተኞች ማቆያ ውስጥ በብዛት ይገኙ የነበሩት ኢትዮጵያውያን መሆናቸውን ዓለም አቀፉ የፍልሰተኞች ጉዳይ ድርጅት አይኦኤም አስታወቀም። እሳቱ ከባድ አደጋ ባደረሰበት ሃንጋር አካባቢ የሚገኘው የፍልሰተኞች ማቆያ ውስጥ ከ350 በላይ በአብዛኛው ኢትዮጵያውያን ስደተኞች እንደሚገኙ ዓለም አቀፉ ድርጅት ገልጧል። የተባበሩት መንግስታት ድርጅት የፍልሰተኞች ኩባንያ በበኩሉ የአገሪቱ መዲና ሳና ውስጥ በእሳት ቃጠሎ ከፍተኛ የመቁሰል አደጋ ለደረሰባቸው ፍልሰተኞች እርዳታ እንዲደረግ የሁቲ አማጽያን እንዲያመቻቹ አሳስቧል። እጅግ በተጨናነቀው የፍልሰተኞች ማቆያ ውስጥ እሁድ ዕለት በደረሰው የእሳት አደጋ የሟቾች ቁጥር በውል ባይታወቅም ከ170 በላይ ፍልሰተኞች መቁሰላቸውን የፈረንሳይ ዜና አገልግሎት ኤኤፍፒ ዘግቧል። ከግማሽ በላይ የሚሆኑት የደረሰባቸው የመቃጠል አደጋ ጽኑ መሆኑንም የዜና አውታሩ አክሎ ዘግቧል። እስካሁን ድረስ ለእሳት አደጋው መንስኤ ምን እንደሆነ ከተማዋን የሚቆጣጠሩት የሁቲ አማጽያን ያሉት ነገር የለም። ኢትዮጵያ በሳምንቱ መጨረሻ የኮቪድ-19 መከላከያ ክትባት የመስጠት መርሃ ግብር በይፋ ልትጀምር መሆኑ ተገለጠ። የጤና ሚኒስቴር ዛሬ እንዳስታወቀው የክትባት መርሃ ግብሩ
በፌደራል ክልሎችና የከተማ መስተዳድሮች ቅዳሜ መጋቢት 4 ቀን 2013 ዓ.ም ተመረጥ እንደሚጀምር አስታውቋል። ኢትዮጵያም ኮቫክስ ከተባለው ዓለም አቀፍ ጥምረት 2.2 ሚሊዮን የአስትራዜኔካ የኮቪድ-19 ክትባት ባሳለፍነው እሁድ መረከቧ ተዘግቦ ነበር። ክትባቱን ለመስጠት የሚያስችል የቅድመ ዝግጅት ስራዎች መጠናቀቃቸውን የጤና ሚኒስቴር ገልጧል። የክትባት ቅድሚያ የሚያገኙትም ለታዋሲው ተጋላጭ የሆኑ የጤና ባለሙያዎችና ሰራተኞች እድሜያቸው ከፍ ያሉና ተጓዳኝ ህመም ያለባቸው የህብረተሰብ ክፍሎች ናቸው ተብሏል። የዩናይትድ ስቴትስ ብሔራዊ ጥበቃ ኃይል ከከተማይቱ በቀረበለት ጥያቄ መሰረት የዋና ከተማ ዋሽንግተን ዲሲን ጸጥታና ደህንነት ማስጠበቁን እንደሚቀጥል አስታወቀ። የፌደራሉ ብሔራዊ ጥበቃ ኃይል መዲናይቱ ዋሽንግተን የገባው ከሁለት ወራት በፊት ነበር። በወቅቱ የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ደጋፊዎች የአገሪቱ ምክር ቤት መስሪያ ቤት ህንጻ ካፒቶል አጥርን ጥሰው በመውረር ጉዳት አድርሰው ነበር። እስካሁንም ዋሽንግተን ዲሲ ውስጥ የሚገኘው ኃይል ቢያንስ ለሚቀጥሉት ሁለት ወራት ከ15 ቀናት ባለበት እንደሚቆይ የዩናይትድ ስቴትስ መከላከያ ሚኒስተር ፔንታጎን አስታውቋል። የፔንታጎን ቃል አቀባይ ጆን ኪርቢ ወታደሮቹ በከተማይቱ የሚቆዩት በካፒቶል በቀረበላቸው ይፋዊ ጥሪ መሆኑን ትናንት በጋዜጣዊ መግለጫቸው ጥቁምታ ሰጥተው ነበር። There is an official formal request here in the building. እዚህ ህንጻ ፔንታገን ውስጥ እስከ መከላከያ ሚኒስትሩ የደረሰ ይፋዊ መደበኛ ጥያቄ አለ። እንደሚገባኝ አግዙን በሚል ከቀረበው ከዚህ ጥያቄ ጀርባ ያለው ዳራ ተጠናቋል። ዋና ሐላፊው ይህን ትንታኔ ቃኝተው በፍጥነት ውሳኔ ይሰጣሉ ብዬ ጠብቃለሁ። Analysis and make a decision very very soon. ሁሉም ሳይደር በዩናይትድ ስቴትስ መከላከያ ሚኒስቴር ጀነራል ሎይድ አውስቲን በተሰጠው ውሳኔ መሰረት በከተማይቱ ከሚገኙት 5200 ወታደሮች 2300 ያሉ ለጥበቃ ባሉበት ይቆያሉ ተብሏል። የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ለመጀመሪያ ጊዜ ነገ ወደ አቡዳቢ ሊጓዙ መሆናቸው ተገለጠ። የእስራኤል መሪ ወደ ተባበሩት አረብ ኤሚሬቶች ሲጓዝ የቤንያሚን ኔታንያሁ የመጀመሪያቸው ይሆናል ተብሏል። እስራኤልና የተባበሩት አረብ ኤሚሬቶች ዲፕሎማሲያዊ ግንኙነት የጀመሩት ከስድስት ወራት በፊት ነው። እንደ በርካታ የዜና ምንጮች ከሆነ የእስራኤል ጠቅላይ ሚኒስትር ከልዑል አልጋውራሽ መሐመድ ቢን ዛይድ አልናህያን ጋር ለመወያየት አቅዷል። የጠቅላይ ሚኒስትሩ ከረጅም ጊዜያት በፊት የታቀደና ለበርካታ ጊዜያት ሲሸጋሸግ የቆየ መሆኑም ተጠቅሷል ጉዟቸው። እስራኤል ከበርካታ የአረብ ሀገራት ጋር ግንኙነቷን አድሳለች። ከተባበሩት አረብ ኤሚሬቶች በተጨማሪ ከባህሬን፣ ከሱዳንና ሞሮኮ ጋርም ዲፕሎማሲያዊ ግንኙነቷን ማደሷ ተገልጧል። አድማጮች ዜናውን ለማጠናቀቅ አርስተ ዜናውን በድጋሚ እናሰማለን። መቀመጫቸውን አዲስ አበባ ያደረጉ በኢትዮጵያ የተለያዩ ሀገራትና ድርጅቶች አምባሳደሮች ዛሬ ትግራይ ርዕሰ ከተማ መቀሌን ጎበኙ። የመቀሌ ከተማ የመንግስት መስሪያ ቤቶችና አገልግሎት መስጫ ተቋማት እንዲሁም የንግድ ቤቶች ተዘግተው ከተማዋ ጭርብላ መዋሏን የመቀሌው ዘጋቢያችን ዘግቧል። ዩናይትድ ስቴትስ ውስጥ ነዋሪ የሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያን ኢትዮጵያ ላይ የተሳሳተ አቋም ይዟል ባሉት የአሜሪካ መንግስት ላይ ጫና ለማሳረፍ ዛሬ ለተቃውሞ አደባባይ ወጡ። ሰልፈኞቹ የሱዳንና የግብጽ መንግስት ላይም ተቃውሟቸውን አሰምቷል። የዩናይትድ ስቴትስ ብሔራዊ ጥበቃ የመዲናይቱ ዋሽንግተን የጸጥታና ደህንነት ሁኔታ መጠበቁን ይቀጥላል ተባለ። ይቀድሞ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ደጋፊዎች ካፒቶልን ጻኖረው አደጋ ካደረሱ በኋላ የፌደራሉ ኃይል እስካሁን መዲናይቱ ውስጥ ይገኛል። አርማጮች የዛሬው ዜና በዚህ ተጠናቀቀ። መልካም ጊዜ። ጤና ይስጥልኝ።